ስግሉ የሚያሳየው አሁን አፐርቸሩ ካሜራ ሌንሱ እንግዲህ አፐርቸር የሚባለው ወይም ክፍተት መጣኝ ነው በአማርኛ ስንተረጉመው የክፍተት መጣኙ ይሄን ይመስላል አሁን ሙሉ ዝግ ነው የሚያሳየው እና እዚ ላይ በኤፍ ስቶፕ ያሳያል እዚ አረንጓዴው 16 ቻ አረንጓዴው 16 ኤፍ ስቶፕ ክፍተቱ ሲታይ ይሄን ይመስላል አሁን ይሄን ክፍተት ስንቀይረው ይሄን በማሽከርከር እናሰፋዋለን እናጠባዋለን እንደሚያስፈልገን የፎቶግራፍ አፐርቸር የምንፈልገውን መጠን በዚህ እንወስናለን ለምሳሌ አሁን ቅድም ሙሉ ዝግ ነበር እዚ በ16 ክፍተቱ ይሄ ነው አንድ ኤፍ ስቶፕ ስን ወደ ስን ከፍት ደግሞ ይሄ ናል ይሄ 11 ነው ይሄ ደግሞ 8 ነው አፐርቸር 8 ይሄው ክፍተቱ ታላላችሁ ይሄ ናል ነው የሚከፈተው ቀጥሎ ደግሞ 5.6 ይሄ ነው 5.6 ክፍተቱ ይሄ ነው 4 ኤፍ ስቶፕ 4 ይሄ ነው ብታዩት ነው 4 ከዛ 2.8 ይሄ ነው 2.8 ከ2.8 2 ይሄ ነው ኤፍ ስቶፕ 2 በመጨረሻው 1.4 ሙሉ ክፍት ነው እንግዲህ እንደዚህ ሙሉ ክፍት ሲሆን በዚህ በክፍተቱ መጠን ብርሃን ይገባል ማለት ነው ወደ ካሜራችን ስለዚህ አሁን የቀኑን ብርሃን ምን ያህል እንደሆነ ካወቅን በኋላ አፐርቸሩን ወይም ይሄ ክፍተት መጣኙን እንደ አስፈላጊነቱ እናደርጋለን ለምሳሌ ቀን የፀሐይ ከሆነ ብርሃን በቂ ብርሃን ስላለ አፐርቸሩ 8 እና 11 16 ድረስ መሆን ይችላል ማለት ነው ይሄ 16 ነው ይሄ ደግሞ 8 ነው ስለዚህ እንደሚያስፈልገን ብርሃን እናጠባዋለን እናሰፋዋለን እንግዲህ አፐርቸር ማለት ይሄ ክፍተት ነው የሚገኘው ከሌንስ ላይ ነው ብርሃን እንመጥንበታል ነው ወደ ካሜራችን የሚገባውን ብርሃን እንመጥነው በ አፐርቸር ነው በካሜራው እና አፐርቸር በኤፍ ስቶፕ ይገለጻል ወይም ኤፍ ነምበር እነዚህ የምታያቸው ቁጥሮች እዚ 1.2 ነው ይሄ ሙሉ ክፍት ማለት ነው እዚ ላይ ስናደርገው ይሄ ሙሉ ክፍት ነው ሌንሱ ሙሉ ክፍት ነው የምታዩት ሙሉ ክፍት ነው ከዛ አሁን ለምሳሌ 4 አፐርቸር 4 ነው ኤፍ 1.4 ኤፍ 2.8 ኤፍ 4 ኤፍ 5.6 ኤፍ 8 ኤፍ 11 ኤፍ 16 ኤፍ ስቶፕ ወይም ኤፍ ነምበር ይባላል ይሄ ብርሃን የምንመጥበት ክፍተቶች ናቸው ማለት ነው በዚህ ሌንስ ላይ የምናየው ስለዚህ ሁልጊዜ ስለ ሌንስ እናወራ አፐርቸር ዋናው የፎቶ ፋንዳሜንታል እና አስፈላጊ የሆነ ነገር ስለሆነ ይሄን እንዴት ማኒፑሌት እና እንዴት ማንቀሳቀስ እንዳለብንና ምን ጊዜ በምን አይነት ብርሃን ምን አይነት ኤፍ ስቶፕ ማስገባት እንዳለብን ማወቅ አለብን ማለት ነው አፐርቸር ምንን ይወስናል ሲጠብ ብርሃን ሲቀንስ ኤፍ ስቶፑ ትልቅ ይሆናል አሁን ይሄ ኤፍ 16 ነው እና ቁጥሩ ሲጨምር ክፍተቱ ይጠባል ቁጥሩ ሲቀንስ ክፍተቱ ይጨምራል ስለዚህ ሬሌሽናቸው ወይም ግንኙነታቸው የተቃራኒ ነው ትልቅ ቁጥር ትንሽ ክፍተት ትንሽ ቁጥር ደግሞ ትልቅ ክፍተትን ያሳያል ማለት ነው ስለዚህ ቁጥሩ ሲቀንስ ክፍተቱ እየሰፋ ይሄዳል ቁጥሩ ሲጨምር ሲሄድ ደግሞ ክፍተቱ እየጨመረ ይሄዳል ማለት ነው ስለዚህ ሬሌሽኑን በዚህ እናያለን አፐርቸር በዚሁ አጋጣሚ በፎቶግራፍ ስራ ላይ አፐርቸርን ቅድሚያ ለመወሰን ምን ያህል አፐርቸር መሆን አለበት ብለን ለመወሰን ለምሳሌ ሻተር ስፒድ እና አይሶ ተሰጥቶን የምናነሳው ፎቶግራፍ ጥልቀት ፎከስ እንዲኖረው ከተፈለገ ማለትም ከሚነሳው ኦብጀክት ወይም ነገር ፊትና ኋላ ያለው ከባቢ ጥርት ብሎ ፎከስ እንዲገባ ከተፈለገ አፐርቸር ይጠባል ስለዚህ ጠባብ አፐርቸር የፎከስ ርቀቱ ሰፊ ይሆን አፐርቸር ስናሰፋ ደግሞ ከምናነሳው ኦብጀክት በኋላና በፊት ያሉት በጣም ዲፎከስ ናቸው ወይም ብለር ይሆናሉ ማለት ነው ፎቶ ለማንሳት እንደምንፈልገው ባክግራውንድ ወይም ፎርግራውንድ ፎከስ እንዲሆንና ብለር እንዲሆን የምናደርገው በአፐርቸር ነው ማለት ነው ጠባብ አፐርቸር የፎከስ ጥልቀቱ ሰፊ ይሆናል ወይም ዲፕ ዴፕዝ ኦፍ ፊልድ ወይም የፎከስ ጥልቀቱ ሰፊ ይሆናል አፐርቸሩ ሲሰፋ ደግሞ የፎከስ ጥልቀቱ በቅርብ ርቀት ይሆናል ማለት ነው ማለት ከሚነሳው ኦብጀክት ብዙ ባራቀው ኔታ ብቻ ነው ሌሎቹ ይደበዛሉ ማለት ነው እንግዲህ አፐርቸርን ምንጠቀመው ፎቶግራፉ ፎከስ ጥልቀቱን ለመቀነስ ወይም ለመጨመር ነው ማለት ነው ስለዚህ እንደምናነሳው ፎቶግራፍ እንደ ፍላጎታችን ሁኔታ ማስተካከል አለብን ማለት ነው እንድበጣልን እንደምንፈልገው እናስተካክላለን ማለት ነው ስለዚህ በዋናው የዚህ የአፐርቸር ተግባር ብርሃንን መጥኖ ወደ ካሜራው ማስገባት ነው አፐርቸር ማለት በሌንሳችን ላይ ያለ ክብ ክፍተት ሆኖ የሚጠብና የሚሰፋ ክፍተት ወይም ሆል ወይም ኦፕኒንግ ነው አፐርቸር ሲባል ይሄን በአእምሯችን መምጣት አለበትና ተግባሩንም ማወቅ አለብን ማለት ነው አሁን በሚቀጥለው ደግሞ በካሜራው ላይ ሻተርንና ሻተር ስፒድ ምን እንደሆነ እገልጻለሁ
በግልጽ እንዲገባን በአናሎግ ካሜራ ላይ ሻተር ምን እንደመስል አሳያችኋለሁ። ይሄ የምታዩት የአናሎግ ካሜራ የፊልም ማስገቢያው ነው። ይሄ ፊልሙ ጫፍ እዚህ ያያዛል። ከዛ በኋላ በዚህ እየተጠቀለለ ሻተሩ ፊልሙ ከዚህ ወደዚህ ይገባል። ይሄ ከተዘጋ በኋላ አንድ ዙራዙርን በፊልሙ ማንሳት እንጀምራለን። ፊልሙ ብርሃን አይቶ ማያ ከካሴቱ ይወጣ። ይቺ ፍሬም 36 በ24 የፉል ፍሬም ነው። ስለዚህ ይሄ የፊልሙን ሳይዝ ኤክስፖዝ የሚሆነው ወይም የግልጠቱ የሌንሱ ወይም የሚነሳው ኦብጀክት የሚያርፍበት ምልኬታ ነው። ይሄ የምታዩት ፊልሙ ከገባ በኋላ ይሄ ተዘግቶ እየተጠቀለለ ፎቶግራፊ ይነሳል ማለት ነው። እንግዲህ ይሄ የምታዩት ሻተር ነው። ፊልሙ እዚህ ላይ ነው የሚቀመጠው። ሻተሩ ተከፍቶ ፊልሙን ለብርሃን ከምናነሳው ኦብጀክት ሪፍሌክት ወይም ተንጸባርቆ የመጣው ብርሃን ይሄ ሻተር ሲከፈት በሌንሱ ገብቶ ይሄ ሻተር ሲከፈት ከፊልሙ ላይ ያርፋል፣ ተቀረጸ ማለት ነው። በዲጂታሉ ደግሞ ይሄን እንደ ሴንሰሩ ብንወስደው ልክ ሻተሩ ሲከፈት እና በሌንሱ የገባው ብርሃን ሻተሩ ሲከፈት እዚህ ተከፍቶ የገባው ብርሃን ወደ ሴንሰሩ እንዲገባ የሚያደርገው ይሄ ሻተር ሲከፈት ነው ማለት ነው። እና ሻተር በጊዜ ነው የሚወሰነው። ፍጥነቱ ሻተር ፍጥነት ማለት ሻተሩ ምን ያህል ተከፍቶ እንደሚቆይ መወሰን። ለምሳሌ አሁን እዚህ ላይ ቢ ወይም ቫልቭ የሚለው የሻተር ሪሊዝ ይችን የምታያት ሻተር ሪሊዝ ነች፣ መምቻው ማንሻው ነው። ይህን ተጭነን ይዘን እስከለቀቅነው ድረስ ሻተሩ ክፍት ነው የሚሆነው። ለምሳሌ አሁን ሊያዘው ይኸው ክፍት ነው። አሁን ሻተሩ ክፍት ነው። እጄ ይችን ስለቀው ይዘጋል። ሌላው ቀጥሎ ያለው ለምሳሌ በዚህ ካሜራ ላይ አንድ ነው። አንድ ማለት አንድ ደቂቃ ማለት ነው። አንድ ሰከንድ ማለት ነው። አንድ ሰከንድ ይህን ይመስላል ስፒዱ። ሻተር እንግዲህ ጊዜን ነው የሚያመለክተው። ምን ያህል ጊዜ በሚነሳው ኦብጀክት ላይ የገባው በሌንሱ የገባው ብርሃን በምን ያህል ፍጥነት ሻተሩ ተከፍቶ በመዘጋት ሊቀርጸው እንደሚገባ የምንወስንበት ነው ማለት ነው። ስለዚህ አሁን የአንድ ደቂቃ ነው። ቀጥሎ ደግሞ ሁለት ቁጥር አለ። ሁለት ማለት አንድ ሁለተኛ ነው። ፍራክሽን ኦፍ ሰከንድ ነው። አንድ ሁለተኛ ሰከንድ ይህን ይመስላል። አፐርቸሩ ግማሽ ደቂቃ ወይም ሰከንድ ክፍት ይሆናል ማለት ለግማሽ ሰከንድ። አሁን ደግሞ አራት አራት አንድ አራተኛ ማለት ነው። አሁን ደብል ነው የሚጨምረው፣ ፈጠነ ይሆና። ቀጥሎ ስምንት አንዳንድ ኤፍ ስቶፕ ነው። በኤፍ ስቶፕ ወይም በኤፍ ነምበር ከተረጎም ነው አንዳንድ ኤፍ ስቶፕ ነው። እየጨመረና እየቀነሰ ሄደው እየጨመረ ሄደው። አሁን ስፒዱ ይሄ አንድ ስምንተኛ ነው። ከዚህ ቀጥሎ ደግሞ አንድ አስራ አምስተኛ ነ ይሄ አንድ አስራ አምስተኛ ነው። ስለዚህ አሁን ይሄ ተከፍቶ የሚዘጋው መስኮት ወይም በር በሌንሱ ተመጥኖ የገባውን ብርሃን ወደ ሴንሰሩ ወይም ወደ ፊልሙ በጊዜ በተመጠነለት ጊዜ ክፍተት እንዲገባ የሚያደርግ ነው ማለት ነው። እንግዲህ ሻተር ማለት ይሄ ነው። ሻተር ስፒድ ደግሞ ተከፍቶ የሚቆይበት ጊዜ መጠን ነው። ስለዚህ ለምሳሌ አሁን ይሄን የምታዩት ከቢ ጀምሮ እስከ አራት ሻለ ይሄ ካሜራ 100 እስከ ከቢ እስከ 1/4000 ስፒድ አለው ማለት ነው፣ ሰከንድ ነው። ስለዚህ አሁን ለምሳሌ ይሄ ቀዩ የምታዩት ደግሞ በፍላሽ ስናነሳ ሻተሩ ሲከፈትና እዚህ ላይ የሚሰካው ኤክስተርናል ፍላሽ ወይም የውጭ ፍላሽ ወይም ደግሞ የስቱዲዮችን ሴንሰር እዚህ ላይ አድርገን ፎቶ ስናነሳ በሚነሳው ኦብጀክት ላይ ብርሃን ሲያርፍና ሻተር ሲከፈት ሲንክሮናይዝ ወይም አንድ የሚሆንበት ስፒድ ነው። ያው 250 አንድ 250ኛ ሰከንድ። ከዛ በፊት ያሉት እስከ በዚህ በታች ያሉት በሙሉ ሲንክሮናይዝ ይሆናሉ። ሻርፕ የሆነ እንዲሆን 250 ከፍተኛው ስፒድ ነው። የሻተር ካሜራ ሲንክሮናይዜሽን ስፒድ ነው፣ ወይም የሻተር እና የካሜራ አንድ የሚሆንበት ፍጥነት ነው። ከዚህ 500 ብናደርገው ፊልሙ ወይም ሴንሰሩ በአንድ አቅጣጫ ይጠቁራል። ለምን? ብርሃን ሳይደርስ ይዘጋል ማለት ነው። ከኦብጀክቱ የተንጸባረቀው ብርሃን ከሴንሰሩ ላይ ሳደርስ ስለሚዘጋው ከባድ ፍጥነት ስለሆነ በአንድ በኩል ይጠቁራል። 125 ብናደርገው ምንም ችግር የለም። 60 ብናደርገው ችግር የለውም። 30 ብናደርገው ችግር የለውም። ግን በእጃችን ይዘን ፎቶ ብናነሳ በ30 ስፒድ የንቅናቄ ወይም ካሜራ ሸክ ሊኖር ስለሚችል አድቫይስ አይደረግም። 60 ይቻላል፣ 125ም ይቻላል፣ እንደገና 250 የመጨረሻው ከፍተኛ ስፒድ ነው። አሁን ያየነው የሻተርን ተግባር ነው። ሻተር ምንን ይወስናል? ቅድም አፐርቸር የፎከስ ጥልቀትን ዴፕዝ ኦፍ ፊልድን ይወስናል። አንድ ፎቶግራፍ ብለር ወይም ሻርፕ እንዲሆን ከሚነሳው ኦብጀክት ፊት እና ኋላ ያለው እንደ አስፈላጊነቱ ለምሳሌ መስክ ስናነሳ
አፐርቸሩ ወይም ዲያፍራሙን እናጠባዋለን። ከፊትም ከኋላም ከሚነሳው ኦብጀክት ፊት እና ኋላ ያለው ጥርት ብሎ እንዲታይ። ፖርትሬት እናነሳ ደግሞ አፐርቸሩን እንከፍታለን። የምናነሳው ኦብጀክት ብቻ ጥርት ብሎ እንዲታይ ይሆናል ማለት ነው። ሻተር ደግሞ ሙቭመንትን ነው የሚቆጣጠረው። አሁን ለምሳሌ የሚንቀሳቀስን ነገር ስናነሳ ስፖርት የመሳሰለ ነገር ሻተር ስፒዱን ከፍ እናደርጋለን ማለት ነው። ቋሚ ከሆነ በ60ም 30ም ልናነሳ እንችላለን ማለት ነው። አንድ ለምሳሌ አንድ እየበረረ የሚሄድ ነገር ወይም አንድ መኪና ፎቶ ለማንሳት ብንፈልግ በአንድ 250 ሰከንድ ብናነሳው ልክ እንደቆመ ፍሪዝ አድርጎ ቀጥ አድርጎ ማኪናውን ያሳየናል ማለት ነው። ነገር ግን ያንን መኪና ለምሳሌ በአንድ 15ኛ ወይም በአንድ 8ኛ ስፒድ ብናነሳው መኪናው ብዥ ብሎ ይጎተታል እና ምስሉ ሁሉ ትክክል ላይመጣ ይችላል። ስለዚህ እንቅስቃሴን በሻተር ስፒድ እንቆጣጠራለን ማለት ነው። ሞሽን ነው የሚቆጣጠረው ወይም እንቅስቃሴን ሻተር ስፒድ ነው የምንወስነው ማለት ነው። ስለዚህ ይሄን ነገር መረዳት በጣም አስፈላጊ ነው። የሚንቀሳቀስ ነገር ስናነሳ ፎከሳችን ኮንቲኒየስ ሆኖ ሻተር ሊዙን በመጫን በከታታይ እንዲያነሳ እናደርጋለን ማለት ነው። ስፒዱ ከፍ ማለት አለበት ማለት ነው። ዝቅተኛ ስፒድ ደግሞ ለምሳሌ አንድ ፏፏቴ ውሃው አወራረዱን በትክክል እንድናይከፈለን ሻተር ስፒዱን ቀንሰን ውሃው ሲወርድ ምን እንደሚመስል ለማየት እንችላለን። ሻተር ስፒዱን ከፍ የምናደርገው ግን ልክ በዛች ቅጽበት የነበረውን የውሃ አወራረድ ቀጥ አድርጎ ነው ያሳየን። ሻተር ስፒዱን ስንቀንስ ዲቴይሉን ያሳየናል ማለት ነው። ስለዚህ ሻተር ስፒድ እንግዲህ እንደዚህ አይነት ሁኔታዎችን ለመወሰን ይረዳናል ማለት ነው። እንግዲህ የአንደኛው የፎቶግራፍ ፋንዳሜንታል ወይም ፓራሜትሮች ውስጥ አንዱ አይሶ ነው። እዚህ ካሜራ ላይ አናሎግ ካሜራ ነው። አይሶ ኤስኤ ነው የሚባለው፣ ኤስኤ ወይም አሳ ይባላል። ስለዚህ አሁን እችን ከፍ በማድረግ የሚታያችሁ ከሆነ እዚህ የምትሽከረከር አለ ከስር፣ ከዚህ ይታያል ከስር። አይሶ ቁጥሮች ናቸው። የካሜራችን ሴንሲቲቪቲ ወይም የፊልም ሴንሲቲቪቲው ነው የሚያሳየው። መቶ አይሶ ማለት የፊልሙ ሴንሲቲቪቲ፣ ብርሃን የመቀበል ችሎታ። በአናሎጉ ደግሞ ሴንሰሩ ብርሃንን የመቀበል ችሎታውን ከፍና ዘቅ ማድረግ ስለሚቻል ቁጥሩ ሲጨምር ሴንሲቲቪቲውን እንጨምራለን። ከመቶ ወደ 200 ስንሄድ ካሜራዎችን የብርሃን ሁኔታ ከነበረው በአንድ ኤፍ ስቶፕ ጨመርንለት ማለት ነው፣ ወይም ደብል አደረግነው ማለት ነው። ከ200 400ም ስንሄድ እንደዚሁ በእጥፍ ጨመርንለት ማለት ነው። ሁሉም የፎቶግራፍ ሶስቱ ፋንዳሜንታል ኤሌመንቶች ሻተር ስፒድና አፐርቸር እና አይሶ ሁሉም በኤፍ ነምበር መወሰን ይችላሉ። ኤፍ ነምበር ለአፐርቸር ቢሆንም ሙሉ ለምሳሌ ከመቶ ወደ 200 አይሶውን ስንጨምር ብርሃን በእጥፍ ይጨምራል። ይህንኑ ኮንሴፕት ከአፐርቸር ላይ ከአራት ወደ 2.8 ስንቀይር የሚጨምረውን ያህል ብርሃን በፎቶግራፍ ላይ ይጨምራል ማለት ነው። ስለዚህ አናሎጂ ለሁሉም ይሰራል፣ አካሄዱ ለሁሉም ይሰራል ማለት ነው። ሻተር ስፒድም እንደዚሁ ለምሳሌ አሁን ሻተር ስፒድ 200 125 ወደ 200 ስንሄድ ሻተር ስፒዱን በእጥፍ ጨመርን ማለት ነው እና ብርሃን በአንድ ኤፍ ስቶፕ ቀነስን ማለት ነው። 125 ወደ 60 ስናደርግ ሻተር ስፒዱን በእጥፍ ቀነስን ማለት ነው። ከመጀመሪያው ከነበረው በእጥፍ ቀነስ ነው ማለት ነው። ስለዚህ እነዚህ ሁሉም በዚህ አይነት የሚሰሩ ናቸው። እነዚህ የሶስቱ መስተጋብር ነው ትክክለኛ ፎቶግራፍ እንድናነሳ የሚያደርገን። እነዚህ ሶስቱ ዋና ፋንዳሜንታል የፎቶ ኤሌመንቶች ናቸው። እነሱን ማወቅ በጣም ወሳኝነት ያለው ሙያ ነው። እንግዲህ በሚቀጥለው እያንዳንዱን በዝርዝር እንነጋገራለን።